እንደምን ለቻል የእግዚአብሔር ቤተሰቦች አሜን። የእግዚአብሔር አምላካችን ስሙ ከጽናፍ እስከ ጽናፍ ከጽሕም ሙጫ እስከ ጽሕም መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የቀረብኩት ገጠመኝ በፊት ከማቀርብላችሁ አጠር ያለና ብዙዎቻችሁ የሚያስተምር ነው የሚሆነው። አንዲት እህታችን በሕይወት ዘመኗ የገጠማትን ፈተና ወደ መስመር ልታመጣ ስትል እንዴት እንደሚገዳደራትና እንዴት እንደሚፈታተናት እንድታውቁ ነው። ከዛ በኋላ እግዚአብሔር ደግሞ ከእሷ ጋር መሆኑ ደግሞ የምታውቅባቸውን ምልክቶችን እያየች እንዴት እንደምትሄድ ማሳያ ነው። ሁላችንም እግዚአብሔር እንዴት ከእኛ ጋር እየሰራ እንደነበረ ስለማናውቅ ነገሮችን እንዳጋጣሚና እንደ እድል እንወስደዋለን። ግን በመንፈሳዊ ሕይወት ውስጥ አጋጣሚ ወይም እድል የሚባል ነገር የለም። የእግዚአብሔር ፈቃድና ቸርነት ሆኖ ለበጎ ሆነ ብለን የምናልፋቸው ነገሮች ነው የሚሆኑት። በኃጢአት ውስጥ ብንወድቅም በፈተና ውስጥም ተዘፍቀን በራሳችን ጥፋት የሚሆን በቤተሰቦቻችን ወይም ደግሞ በማንኛውም አይነት መንገድ ውስጥ ሆነን ራሳችንን ብናገኘው የእግዚአብሔር ፍቃድ ይባላል። እውነት ነው ወይ የሚለውንም በዛው እናያለን። የእግዚአብሔር ፍቃድ ነው ብለን የምንለው ነገር እውነት እግዚአብሔር ፈቅዶ ነው ወይ እንደዛ ይሆን ነው? ከዛ በመቀጠል ደግሞ ለበጎ ነው የሚለውን ሀሳብ ይዘን የፈለግነው ነገር እያደረግን የሆነ ነገር ሲደርስ ሲገጥመን ለበጎ ነው እያለን የምንሄደው ነገርስ እውነት ነው ወይ የሚለው ነገር በዛው እናስተውላለን ማለት ነው። በምን ሰዓት ነው ይህን ነገር መጠቀም ያለብን? የእግዚአብሔር ፍቃድ ነው ወይም ለበጎ ነው የሚለውን ሀሳብ መጠቀም ያለብን በምን ሰዓት ነው ብለንም የምንነጋገርበት ሀሳብ ነው ማለት ነው። ከዛ በፊት ልነግራችሁ የምፈልገው አንድ ማብራሪያ አለ። በዚህ ታሪክ መጨረሻ ላይ በፎቶ የማሳያችሁ አንድ ወንድማችን በትናንትናው ዕለት በገጠመኝ 58 ቃለ መጠይቅ ያደረኩለት ልጅ ከሱስ ውስጥ የወጣው ልጅ እግዚአብሔር ፈቅዶለትና በተለያየ አይነት መንገድ ውስጥ በመንፈሳዊ ሕይወት ራሱን ካጎለበተ በኋላ በትናንትናው ዕለት አግብቷል። ሰርጉ ላይ ነበርን። እጅግ በጣም ደስ ይል ነበረ። ያው አግብቷል ስላችሁ ለቤተሰቦቹ ትናንትና ድግስ መደረጉን እንጂ በ16 ኩኬለሽ ማርያም ስጋ ወደሙን ከባለቤቱ ጋር ተቀብሏል ማለት ነው። እንግዲህ መስከረም 16 የክርስቶስን ፊርማ ከተቀበለ በኋላ መስከረም 24 ደግሞ ለቤተሰቦቹ ብሎ አንዳንድ ፕሮግራሞችን አቅርቦ በነበረበት ሰዓት ሁላችንም ተገኝተን የደስታው ተካፋዮች ሆነናል። በዚህ በጣም ደስ ብሎናል። ወንድማችን ለዚህ ክብር ስለበቃ እጅግ በጣም ደስ ብሎኛል። የአባታችን የመላከ መንክራት የመምህር ግርማ ወንድሙን አስተምሮ ተከትለህ መናፍስትን ተዋግተህ በተለይ አይነ ጥላን አሸንፈህ እንዳታገባ፣ ሴቶች እንዳይቀርቡህ፣ ወይም ደግሞ ሰው እንዳይቀርብህ፣ በአጠቃላይ ቢቀርቡህም እንኳን ለጥቅማ ጥቅም እንዲቀርቡ ብቻ በማድረግ ሰይጣን እንዴት ይፈታተንህ እንደነበረ ህይወትህን እናውቀዋለን። ትልልቅ ድርጅቶችን ከፍቶ እንኳን ድርጅቶች ውስጥ የሚገኘውን ገቢ ወደ ሱሶች እያጠመዘዘ ከጓደኞቹ ጋር ስልክ እያስደወልበት እንዴት ገንዘቡን ይጨርስበት እንደነበረ፣ አሁን ግን አለኝ የሚለውን ድርጅት በሙሉ ትውት አድርጎ ጊዜውን ለእግዚአብሔር ሰጥቶ በአእምሮ ውስጥ ወይም በህሊና ውስጥ ያለውን መንፈሳዊ ድርጅት ብቻ በማሳደግ ቀጣዩን የህይወቱን መርህ ከእግዚአብሔር ጋር ለመክፈት እጥር ምጥን ያለች በቂ የሆነች የራሱን ህይወት ብቻ ልትመራ የምትችል መልካም የሆነች ሀሳብ የምታካፍለው ሚስቱን የምትሳተፍበት ስራ አጋጥሞታል። ያንን ስራ ደግሞ አብሮ ከእግዚአብሔር ጋር ያራምደዋል ማለት ነው። ቢሳሳት የምታስተካክለው፣ ቢያጠፋ የምታርመው፣ ጭንቅ ቢለው የምታረጋጋው፣ ሀሳብ ቢጠፋበት ሀሳብ ሼር የምታረገው መልካም የሆነች ሚስት አጋጥሞታል። እግዚአብሔር ሁለቱንም ለገነት መንግስት ሰማያት ያብቃልን። ግራህ የሚሰጠውን ቀኝህ ይመልከት የሚለው ነገር በእነሱ ላይ አይስራባቸው።
ሁለት አይን ኖሮ ሲኦል ከመትገባ አንድ አይን ኖሮ ገነት ብትገባ ይሻላል የተባለው አይን የተባለችው ሚስት ነች ተብሏልና ሁለቱም አይናቸው ያየ ሁለቱም ልቦናቸው ወርቶ ገነት መንግስት መትን የሚወርሱ ያድርጋቸው በሁለቱም አይኑ ወይም ከሚስቱ ጋር ማለት ነው እግዚአብሔር ለጥልቅ ያብቃው ይህንን በእኛ በፕሮግራሙ ስም ምርቃቱን ከሰጠሁት በኋላ ወደ ራሳችን ፕሮግራም እንምጣና እናንተስ መቼ ነው የምታገቡት? ያገባችሁ? አይ እናንተ ያገባችሁትማ ችግር የለውም ግን አግብታችሁም ደግሞ እኮ እቃችሁ ብቻ ነው አንድ የሆነው በቤት ውስጥ እቃው ተጋብቶ እቃው አንድ ላይ ሆኖ ልቦናችንና አልጋችን የተለያየን እንደ አልጋችን ባይለያይ ልባችን የተራራቀ አልጋችንም ተራርቆ ደግሞ አንድ ቤት ውስጥ ሆነ ደግሞ ልባችን አንድ መሆን እየፈለገ እንዴት አድርጌ ልቀራረብ እንዴት አድርገን እንቀራረብ ብላችሁ ደግሞ በመኮራረፍ በጣም ከባድ ችግር ውስጥ የገባችሁ ቤተሰቦች አላችሁ። መቼ ነው እናንተስ እንደዚህ የምትሆኑት? ወደ እግዚአብሔር ተቀራርባችሁ አንድ ምንጣፍ ላይ ሱባኤ ይዛችሁ በአንድ ምንጣፍ ሰግዳችሁ ለእመቤታችን ለቅድስት ድንግል ማርያም አንድ ውዳሴ ማርያም እያነበባችሁ የተለያየ ውዳሴ ማርያም ሳይሆን አንድ ውዳሴ ማርያም አንድ ውዳሴ ማርያም አስተውሉ ቤተሰቦቼ አንድ ውዳሴ ማርያም ማለት አንድ መጽሐፍ ለሁለት ይዛችሁ ማለት ነው። ይህንን ምን ለማለት ፈልጌ ነው የምናገረው? እናንተ ሁለት ስትሆኑ ልጆቻችሁ ግን ከእናንተ የተገኙት አንድ ናቸው። የሁለታችሁ ውጤት መሆናቸውን ነው የሚያሳየው የወለዳችሁ ማለት ነው። ያልወለዳችሁ ደግሞ እግዚአብሔር ከእናንተ ጋር መሆኑን የምታውቁበት እጅግ በጣም ብዙ መንገድ አለ። ያንን መንገድ በምን መልኩ ነው ወደ ህይወታችሁ ያስተናግዳችሁ? እግዚአብሔር ነገ ልጅ ይሰጠኛል፣ ባይሰጠኝ እንኳን ልጅ አሳድጋለሁ፣ ይህንንም አቅም እንኳን ባይኖረኝ እግዚአብሔር አምላክ ለእኔ ያቀደው ነገር ስላለ ነው ልጅ ያልሰጠኝ። ጠላት እንኳን ቢሆን ማህፀኔን የዘጋው እግዚአብሔር ሳይረፍድብኝ ማህፀኔን ይከፍተዋል። ባይከፈት እንኳን እግዚአብሔርን በውስጥ የማፍቀሬ አንድ ነገር ነው፣ መንፈስ ቅዱስን በውስጥ መያዜ አንድ ነገር ነው ብሎ ተጽናንቶ የሚኖር ሰው ማን ነው? ይህን ለእናንተ ያዙት። ወደ ታሪካችን ስመጣ እህታችን በሴተኛ አዳሪነት ህይወት ውስጥ የምትተዳደር የነበረች እህት ናት። ከዛሬ አመት በፊት ማለት ነው፣ ከአንድ አመት በፊት የህይወቷ መስመር በሙሉ የተበለሻሸባት እና ወደዚህ ማንነት የመጣችው ከመልካም ኑሮና ከማንነቷ ሲታይ በጣም ጨዋ ቤተሰብ ውስጥ ያደገች ልጅ ናት። ምንም ክፉ ነገር የለባትም። ግን በተደጋጋሚ የምትመለከታቸው ቪዲዮዎች ነበሩ። በተለይ ባለፉት ከ2000 ዓ.ም ጀምሮ እስከ 2005 እና 2004 ዓ.ም ድረስ ባሉት 5 ዓመታት ውስጥ ህይወቷን ያበላሸችበት ጊዜ ነበረ። እነዚያ ጊዜዎች ምንድን ናቸው ብላ ወደ ኋላ መለስ ብላ ስታስባቸው ሰይጣን እኔን ያስተማረበት እኔም ለሰይጣን ተማሪ ሆኜ እሱም አስተማሪ ሆኖ ተጋግዘን እኔን ለማበላሸት በዲግሪ እንደሚመረቁ ሰዎች አሪፍ ኃጢአተኛ ሆኜ ተመረቅኩለት አመት ነበረ ነው የምትለው። ከዛ በፊትም ምንም አይነት ልምምድ አልነበራትም ልጅቷ። ይህ ነገር የመጣው ቤተሰቦቿ ለእሷ የፈጠሩት መልካም ነገር ያለ መስሏቸው ያደረጉባት ተጽዕኖ ነው። ግን ከቤት እንዳትወጣ መደረጉ፣ ግቢ ውስጥ የሚያድጉ ልጆች ብዙ ጊዜ ከጎረቤት ጋር እንዳይነካኩ፣ እንዳይቀራረቡ፣ በተለይ የሰፈር ጉረምሶች እንዳያገኟቸው ጨዋ ሆና ነው ማደግ ያለባት ብላችሁ ልጆቻችሁን ቤት ውስጥ ቆልፋችሁ የምታሳድጉ ቤተሰቦች በደንብ እንድታዳምጡ እፈልጋለሁ። ይህ ታሪክ ብቻ አይደለም እናንተ እንዲያስተምራችሁ የምፈልገው፣ እስከዛ ድረስ ያስተማርኩትም ብዙ ነገር ያስተምራችኋል። ይህች እህታችን ከቤት እንዳትወጣ፣ ከግቢ እንዳትወጣ፣ ብትወጣም እንኳን በሰዓታት ውስጥ እንድትመለስ፣ ከትምህርት ቤት በስተቀር ሌላ ቦታ
ወጣ መጎዳኝት ወይም ደግሞ ጓደኝነት መፍጠር ወዳጆች እንዲኖራት ጓደኞች እንዲኖራት አይፈቀድላትም። ልጅቷ አንድ ለእናቷ በሴትነቷ አንድ ለእናቷ ነች። አንድ ወንድም አላት ትንሽ ልጅ። ግን እሷ ሴትነቷ ቶሎ ስለመጣ ወይም ቶሎ ስላደገች ሰውነቷም ቶሎ ብሎ ስለታያት ከወንድሟ ገዝፋ ቶሎ ብላ ታየች እና የሚያምሯት ነገሮችና ለማወቅ የምትፈልጋቸው ነገሮች እየጨመሩ መጡ። ወንድ ልጅ ለማደግ በጣም ፍጥን ይልናል። መጀመሪያ ግን እንደተወለደ ይፈጥንና በኋላ ላይ ግን ከእድሜው ከአምስት ዓመት ጀምሮ እስከ 15 ዓመት ባለው እድሜ ውስጥ ግን በጣም ቅርብ ይንቀራፈፋል። ብዙ ይሄን ያክል አይፈጥንም። ልክ ከ17 ዓመት በኋላ ደግሞ እስከ 30 ዓመት ባለው ጊዜ ውስጥ ደግሞ እንደ ሁኔታ ሆኖ ግን በጣም አብዛኛውን ወንዶች ቶሎ ብሎ የሚፈጥኑበት የተንቀራፈፉትን ያክል ሹልክ ብሎ የሚያድጉበት በቁመትም በሰውነትም ቶሎ ብሎ የሚያድጉበት እድሜ ነው። ወደ ቁም ነገሩ ስንመለስ እህታችን በእድሜዋ በሰውነቷም ቶሎ ብላ ነው ግዝፍዝፍ ያለችው። እድሜዋ ያው ቁጥሩ ቀኑን ጠብቆ እንደ ማንኛችንም ዓመተ ምሕረት ነው የሚሄደው። ግን እድሜዋ ስላችሁ ይሄ አስተሳሰብ መጠኗና ሰውነቷ እኩል የሚያድግ እስኪመስል ድረስ ቶሎ ብላ ነው ልጅቷ ወደ አይምሮ የመጣችው። እና ግን ያ ወደ አይምሮ የመጣችበት መንገድ የራሷ እንዳልነበረ የምታውቁት በምንድን ነው? የምታደርጋቸው ነገሮች ናቸው። ወንድሟ በእድሜ ስለማይመጥናት ብቻዋን ቴሌቪዥን ትመለከታለች። ለሱ ቴሌቪዥን እንዲገዛለት በጣም ወተወተች። መኝታ ክፍል ውስጥ ብቻ ቁጭ ብሎ እንዲመለከት፣ ቤተሰብ ደግሞ እንዲያጠና አንዳንድ ነገሮች እንዲመለከት ያው መስሏቸው ትንሿን ባለ 24 ትሁን ፍላት ስክሪን ቴሌቪዥን ተገዝቶለት መኝታ ክፍል ውስጥ ተቀምጦለት ቴሌቪዥን ያያል፣ ፊልም ያያል፣ ጌም ይጫወታል። እሷ ደግሞ ሳሎን ውስጥ እሱ ሳሎን በሚሆንበት ሰዓት እንደፈለገ መሆን ሲፈልግ እሷ ደግሞ መኝታ ክፍሏ ውስጥ ቆልፋ ትቀመጣለች። በፍላሽ ሰክታ የምትመለከታቸው ፊልሞች፣ ተከራይታ የምታመጣቸው ፊልሞች ኤሮቲክና ሮማንስ ናቸው። የፍቅር ፊልሞችን ማየት የምትፈልግ ይመስላት ነበረ። ግን የፍቅር ፊልሞችን ባየች ቁጥር እጥፍ የሚቀጣት መንፈስ ውስጧ እንዳለ አልተረዳችም ነበረ። እሷ ማወቅና ማየት የምትፈልገው ነገር አለ። ያንን ማወቅና ማየት የምትፈልገው ነገር ግን በፊልም ብቻ ነው እንጂ ሊያሳውቃትና ሊያሳያት የሚፈልገው በተግባር የምታውቀው ሰው አላገኘችም። ለምን ሲባል ቤተሰብ ከቤት እንዳትወጣ ተጽዕኖ የፈጠረባት አስተዳደግ ያመጣባት ተጽዕኖ ነው። አንዳንድ ጊዜ በሩን ከፈት አድርጋ በር አካባቢ ወይም ራቅ ብለው ከተቀመጡት ልጆች ጋር ለማውራት ትሞክራለች። እነዚያ ልጆች ከሌላ መንደር ጋር ወይም ከሌሎች መንደር ልጆች ጋር ጨዋታ የለመዱ ወደዛ ሰፈር ሄደው ተጫውተው መምጣት የለመዱ የሀብታም ልጆች ናቸው እና ያውቃሉ የአባታቸውን ታሪክ፣ የአባቷን ታሪክ፣ የልጅቷን አባት ታሪክ ያውቃሉ። እና ማንም ሰው እንዲቀርባት እንደማይፈልጉ ስለሚያውቁ አራ ግቢ ግቢ በእናትሽ እኛ እንጂ ከአንቺ ጋር መጫወት አንፈልግም፣ ሰበብ እንዳታመጭብን ይሏታል። እንዲህ አይነት ታሪክ ያላችሁ ብዙ ሰዎች አላችሁ። በእናታችሁ ይዛችሁኝ ሂዱ ነው የምትለው ልጅቷ። በቃ እኔ ቤቱ ሊበላኝ ነው፣ ይዛችሁኝ ሂዱ፣ በቃ እኔ አልፈልግም እንደዚህ መገዚህ መቀመጥ። ወንድምሽስ? ወንድሜ ከቤት ሰራተኛ ጋር ይቀመጣል፣ ምን ችግር አለው? አንድ ቀን እሺ ላይ ብለዋት ይዘዋት ሄዱ። ልጅቷ በሄደችበት ቀን ለመጀመሪያ ጊዜ በአፏ የሳበችው ሺሻ ወይም ጋንጃ ወይም ደግሞ ሀሺሽ በወረቀት ተጠቅሎ እዛ አብራቸው የተሳተፈችው ያ ለመጀመሪያ ጊዜ የወሰደችውን ነገር ለአንዴና ለመጀመሪያ ጊዜ ከጀመረችው በኋላ በዛው መስመር ነው በቃ የቀጠለችው። ህይወቷ እንደዛው ነው የቀጠለው። ምንድን ነው አንደኛውን ሰውነቷን ጋደድ አድርጋ ወደ አንደኛው ልጅ ነው የተኛችው። ታፋው ላይ ተኝታ ፈርታ ማለት ነው፣ ፍርሃት ሆኖባት ነው ማንም ሰው እንዳይነካት። በሁለት ጎረምሶች መካከል እዛ ለመጀመሪያ ጊዜ የቀረበቻቸው ጎረምሶች አሉ። እነሱን ተገና አድርጋ በሁለቱ መካከል ሆና ሞከረች አድርግ የሚሏትን ነገር እያሳላትም ትንያላትም ሲጋራውንም ሀሺሹንም ሁሉም ነገር ተሳተፈችው። ያው ከዚህ በፊት ሳስተምር እንደሰማችሁት መምህርም ሲያስተምሩ ሰምታችኋል። ለመጀመሪያ ጊዜ መንፈሱ ሲገባ
እንዴት እንደገባ ምልክት ካሳየ በኋላ በዛው መስመር ነው የሚከተለው ብለዋል። እና ልጅቷ በሁለት ጎረምሶች ማከረ ሆና ሽሽን ስለወሰደችው ከዛ ሰዓት ጀምሮ እቺ ልጅ የማን ሆነች እነዚህ ልጆች ሆነ ቀረች። እነሱ በር ያንኳኩ መተው ይወስዷት ጀመር። በፊት ራሷ ነበር ወሰዱ የምትለው። መተው በር አንኳኩተው ካልወሰዷት ራሷ በር ከፍታ ሄዳ ልጆቹ ጋር እንይታቸዋለች። ከዛ ገንዘብ ለመደች። አንዳንድ ገንዘቦችን መስረቅ ጀመረች። ሱሷን ለማምረጥ የሀብታም ቤተሰብ መሆኗን ታወቀ። ገንዘቡን እየተቀበሉ አብረው ከልጅቷ ጋር መጨፈር ጀመሩ። መዝናናት ነው። ድንግልናዋን ያስወሰደችው መጀመሪያ ራሷ ነች ይባላል። ያው እንግዲህ አንዳንድ ጊዜ ቤት ውስጥ ችግር ያለባቸው ሴቶች፣ በጣም ከባድ ችግር ያለባቸው ሴቶች ይሄ ነው ብሎ መናገር ይከብዳል። ከትምህርቱ ጋር ሲሄድ ብዙዎቻችሁ ኮሜንት የምትሰጡት መምህር፣ ያው እንግዲህ በግልጽ ተናገር ነው የምትሉኝ። ግን አንዳንዱ ደስ የማይላቸው ሰዎች አሉ በግልጽ በምናገርበት ሰዓት። በዚህ ጊዜ በነገራችን ላይ ይሄ የምንተፋፈርበት እንደው አንዳንድ ቃላቶችን እያሽሞነሞንን የምንናገርበት ጊዜ አይደለም። ሁላችሁም በአፋችሁ የምትናገሩት የፈለገ ቢሆን አስተካከላችሁ የምትናገሩትን ቃላት እኔን የሆነ እንደው ቅቤ ቀብቼ ቬሎ አልብሼ እንድናገሩ አትጠብቁኝ፣ አትዘዙኝም። እንደዛ አርጋችሁ ዝም ብላችሁ ማዳመጥ ነው የሚጠበቅባችሁ። እና እህታችን ራሷን በራሷ እያረካች እንዲሁም የተለያዩ ከባድ ችግሮችን እየፈጠረች ከወንዶች ጋር አላስፈላጊ የሆኑ ነገሮችን እያደረገች ወንዶቹ የሚፈልጉትን ነገር እያደረገችላቸው ማለት ነው። በአጠቃላይ እሷንም እነሱ የምትፈልገውን እያደረጉላት፣ ጭራሽ ወደ ቤቷ ይዛቸው መጣች። መኝታ ክፍሏ በመስኮት በኩል ታስገባቸዋለች። የሚገርመው ነገር ግቢ ሁለት በር ነው ያለው። በቤቷ ምንም አይነት የጭሳጭስ ነገር አትጠቀምም። ሲወጡ ብቻ ነው ጭሳጭስ ነገር የሚጠቀሙት። እና በጓሮ በኩል አንደኛው በር ብዙም ተከፍቶ አያውቅም። እና የቤት ሰራተኛዋ ደሞዝ እጥረት ስላለባት ለሰራተኛዋ በቂ ገንዘብ እንዲከፈላት ለአባትና ለእናቷ ተናግራ፣ አባዬ በጣም ነው የምታገለግለን እች ልጅ እባክህን ብላ ደሞዝ አስጨመረችላት። ደሞዝ ባስጨመረችላት በማግስቱ ነው ይሄ ነገር የጀመረችው። አውቃ ነው ይሄን ያደረገችው። እንዳትናገርባት አንቺ ለካ ደግ ይሆንሽልኝ አውቀሽ ነው ምናምን ብላ ስትላት፣ በቃ ምን ችግር አለው አንቺ ረፊት ዝም። እሺ ታዲያ እንዴት ሁለት ወንድ እንዴት አንቺ ቤት ይመጣል? ሁለቱም ጓደኞቼ ናቸው፣ ምን ችግር አለው? በቃ ሁለቱም ጓደኞቼ ናቸው፣ አብረን ቁጭ እላለን። ይሄ እኮ ቀላል ነገር ነው። አንድ ከአንድ ወንድ ጋር ነው የሚሻልሽ ትላታለች። በፍጹም ይሄ ነገር ግራ ገብቷታል ሰራተኛዋ ራሷ። ቢሆን አንድ ወንድ ቢሆን ችግር የለውም አለች። ሁለት መሆናቸው ብቻ ነው እንትን ውስጥ እንድገባ ያደርገኝ ጥያቄ ውስጥ እንድገባ ያደርገኛል። በቃ ሁለቱም ይመጣሉ፣ ልጅቷን እያፈራረቁ ህጓን አበላሿት። በቃ ህጓን መውሰድ ብቻ አይደለም ማንነቷን፣ ክብሯን፣ ሰው መሆኗን ራሱ በቃ ተበላሸች። ልጅቷ ልቅ የሆነ ወሲብ ለመደች፣ ማይሆን ነገር ውስጥ ገባች፣ ተበለሻሸች። ከሁለት ወንዶች ውጭ ሌላ ወንድ የምታውቀው ነገር የለም። በቃ ሌላ ወንድ ስላችሁ በቃ አጠቃላይ በማወቅም ራሱ የተውት ወሲብ የሚለውን ምን እንደሆነ እንኳ አታውቅም። ሌላ ህይወት እና የሚፈቀድ ሁሉ እስኪመስላት ድረስ ማለት ነው። ያው ታውቃለች፣ በፊልም ታያለች፣ ትምህርት ቤት ስትሄድ ብዙ ነገሮችን ትማራለች። አንዲት ሴት አንድ ወንድ ይዛ ወይም አንድ ፍቅረኛ ይዛ መኖር እንዳለባት ታውቃለች። በተለያየ አይነት መረጃ ልትሰማ ትችላለች፣ በቴሌቪዥንም ሆነ በአካል። ይሄ ቀላል ነገር ነው። የልጅቷ ግን ቆንጆ መሆን፣ የልጅቷ ውብ መሆን ወንዶቹን እምቢ እንዲሉ አላደረጋቸውም። መጀመሪያ በእናታችሁ ሰዱ ስትላቸው እሺ እንዲሉ ያስገደዳቸው የውበቷ ጉዳይ ነው። ስለ ውበቷ ደግሞ ሰራተኛ ስትናገር ምን ትላለች? በጣም ከባድ የሆነ ችግር ውስጥ ገብታ ማጥ ውስጥ ገብታ የወጣችበት ጉዳይ ምንድን ነው? በጣም ብዙ ሀብታሞች እየመጡ ልጃችሁን ባካችሁ ስጡን፣ እንደፈለግን በቃ ሀብት እንስጣችሁ፣ የፈለጋችሁትን ገንዘብ እንስጣችሁ፣ ልጃችሁን ስጡን ብሎ ይመጣሉ። ኖ ብሎ ይመልሳሉ ቤተሰብ። በፍጹም እኛ እድሜዋ ሲደርስ ነው ለወግ ማድረግ የምናደርሳት፣ ከፈለግ ጠብቅ ታገስ ብለው አራት ወንዶች ጠብቅ ተብለዋል። የሚገርማችሁ በህይወቷ ላይ እናትና አባት እኮ ናቸው እንደዚህ የሚያደርጉት። አመዛዝ ነው የትኛው ይሻላል ብለው እንትን ሊሉ ማለት ነው፣ ሊድሯት ማለት ነው፣ ወደ ጋብቻ ሊወስዱ ነገሩን። አሁን ልጅቷ በስንት ነገር እንደተወጠረች አስተውሎ አንድ ሴት መውለድ እንዴት በጣም ከባድ እንደሆነ እና ይቺ ልጅ
ከውበት በእናታን ይወጣችሁ በውበት በኩል እናታን ቆንጆ ናቸው። በውበቷ የተነሳ ቤተሰብ ያስቀመጠላት ፈተና አለ። ራሷ ደግሞ ባይምሯ የሰራችው ፈተና አለ። ቤት ውስጥ የምትመለከታቸው ፖርኖች ወነዛ ወንዶችን ደግሞ እሷ ራሷ ጠርታ ያመጣችው ፈተና አለ። እንግዲህ ቤት ውስጥ የተለማመደችው ልምምድ አለ ራሱን ይሻላል። ከዛ ደግሞ ወንዶቹ ደግሞ አለ። ከዛ በመቀጠል ደግሞ ሌሎች የሚፈልጓት ወንዶች ደግሞ አሉ። እንችልሽ ከቤት ወጣ ተጣቀም መንደር ብታውቅ ሰፈር ውስጥ ያለውን ሁኔታ ብታውቅ ሶሻል ላይፍ የሚባለው ማህበራዊ ኑሮ ምናምን ብታውቅ እችልሽ ምን ተሆን ነበር የሚለውን በኋላ እንመጣበታለን። ግን እናቷ ሁልጊዜ ምን ይላሉ? መድሃን ያለም ያቃል ለበጎ ነው መልካም ነው እንግዲህ ምን ይደረግ ይላሉ። ሁሉ ነገር ሲፈተና ሲገጥማቸው እናት ስራ ነው የሚውሉት አባትም ስራ ነው የሚውሉት። እናትና አባት ስራ ውሎ የሚመጡ ስለሆኑ የልጆቻቸውን ጸባይ አያውቁም። በተለይ ወንዱ ምን አይነት ጸባይ እንዳለው ምንም የሚያውቁት ነገር የለም። ልጁ ጌም ነው የሚያውቀው። ከጌም ውጪ በፍጹም ቀና ብሎ ሌላ ነገር ማየት አይችልም። እጁ መተክተክ የሚችለው የጌም መጫወቻ መሳሪያውን ነው። ሞባይልም ከያዘ ማለት ነው፣ ቴሌቪዥን ቲቪ ጌምም ካረገ ኮምፒውተር ላይም ካለ በቃ ጌም ነው። እና አይኑ እጅግ በጣም የደፈረሰና የቀላ ነው። ሰውነቱም ያስተውቃል። ከለበሳት ሹራብ በስተቀር ሌላ ሹራብ አይቀይርም። ቀይር ተብሎ በግድ ነው የሚቀይረው። ቀና ብሎ አየሁኝ ካለ የቤት ሰራተኛውን ወይም ደግሞ እህቱን ነው። ከዛ ውጪ ወደ ውጪ ወጥቶ ለመጫወት በጣም ከባድ ነው የሚሆንበት። የሰፈሩ ልጆች እንኳን አያውቃቸውም። የሰፈሩ ልጆች ለማወቅ የግድ ደመራ ወይም ሆያ ሆዬ መጨፈር አለበት። ከዛ በኋላ ነው በቃ ወደ ቤቱ የሚገባው። የሚያውቀው ነገር የለም። ከኮምፒውተር ከቴሌቪዥን ወይም ከሞባይል መስታወት ወይም ስክሪን አይኑን ነቅሎ የማያውቅ ልጅ ስለሆነ ብቻ ሳይሆን የቤተሰቦቻቸው ማንነትም ይወክላል። አሁን አባት በምን ህይወት ውስጥ የነበረ ሰው እንደሆነ ትንሽ ልንገራችሁና ወደ ታሪኩ ልመለስ። አባት ረጅም ጊዜ ደብተር ላይና የተለያዩ ትምህርቶች ላይ ያተኮረ የነበረ ሰው ነው። አባት መነጽር ያደርጋል። ወረቀት ከማብዛቱ የተነሳ በጣም ጊዜውን ያጠፋው በመማር ነው። ለመማር ብሎ ጊዜውን ስላጠፋ ሴቶች ለመቅረብ በጣም ተቸግሮ ባለበት ሰዓት ነው እናት የቀረበችው፣ ወይም ሚስቱ ማለት ነው። እናት ስላቸው የልጆቹ እናት ማለት ነው። ግን ሴት እስከምትቀርበው ጊዜ ድረስ ምን ያደርግ ነበረ? አይናፋርነት ስሜትም ስላለበት አንገቱን ደፍቶ ራሱን በማስተርቤሽን ወይም ደግሞ ራሱን በራሱ በማርካት ነበረ ጊዜውንና ስሜቱን የሚያሳልፈው። ጭራሽ ማስተርቤሽን ጥቅም እንዳለው ሁሉ ለሰዎች ለመናገር ይዳዳኛል የሚለው በጣም ከባድ ችግር የነበረብኝ ምንድን ነው፣ እንዲህ ይህን የመሰለ ተፈጥሯዊ ነገር እያለ እያልኩኝ ነው የማወራው አለ። በቃ እንደ ጥሩ ነገር ለማብራራት ሁሉ ሞክራለሁ አለ። ይሄ ነገር እኮ ጥሩ ነገር ነው፣ በቃ ሴትን ለሚያፍሩ ሰዎች በጣም ደስ ይላል ይላል። ምክንያቱም ከስሜት አንጻር ነው እሱ የሚያየው። ነገ የሚፈጥረውን ተጽዕኖ አያውቅም፣ ምን አይነት ተጽዕኖ እንደሚፈጥር። አካሉ የተዛባ ልጅ ወይም ደግሞ አእምሮ ዘገምተኛ የሆነ የተበለሻሸ ፍጥረት ሊወለድ እንደሚችል እንኳን አላወቀም። ወይም ደግሞ ምንም እንኳን አካሉ የተበላሸ ልጅ ባይወለድም አስተሳሰቡ ካደገ በኋላ የሚበላሽ መናፍስት የዝሙት መንፈስና የዛር መንፈስ በመተጋገዝ በህይወቱን በእንደዚህ አይነት ነገር ሲመራ የነበረ ሰው ነገ ትዳር ሲይዝ ችግር እንደሚገጥም እንኳን ከየትም መረጃ ሊያገኝ አልቻለም። ይሄ ሰው መረጃውን ሊያገኝ የሚችለው ከምን እንደሆነ እንኳን ለማወቅ አይፈልግም። በቃ ይጠቅማል ይጠቅማል ብሎ ስለያዘ ለሱ የሚጠቅመውን ነገር ብቻ እያያዘ የማይጠቅመው ነገር እያስወገደ ነው ሲኖር የነበረው። ግን ማንም አያውቅም። እንደሚጠቅም ለሰው ለማስተማር ሞክርና ብዙ ጊዜ ወረቀት ላይ ጽፌ ብቻ ነው የማስቀረው እንጂ ከዛ ውጭ ሌላ ነገር አላደረኩም ነው የሚለው። እና ከጨዋ ቤተሰብ ተወልጄ ከምሁራን ቤተሰብ ተወልጄ ራሴን በራሴ እያረካሁኝ ግን ወደ መጽሐፍትና ወደ ደብተሮች የሚሄድበት ነገር አልገባኝም ነው የሚለው። አነባለሁ ምን እላለሁ
ከዛ በኋላ ተነስቼ በቀን ሁለት ጊዜ ራሴን እንደዛ ማረግበት ጊዜ አለ። ይሄ ነገር በጣም እየከበደኝ የመጣው ምንድነው ሰውነት እየመነመነ መጣ። በርግጥ ቁጭ ብዬ ስለምበላ፣ ቁጭ ብዬ ስለማነብ፣ ቁጭ ብዬ ሁሉ ነገር ስለማድርግ ሰውነቴ ብዙ ለውጥ አላመጣም ነበረ። ከጊዜ በኋላ ግን ነገሩን በጣም እያስተዋልኩት ሲመጣ ይሄ ነገር በቃ ሱስ ሆኖብኝ ሲመጣ እንደ ቡና ሱስ አይነት ነገር ሆነብኝ። በቃ ያዛጋኝ ጀመር ክሱ ሰዓቱ ሲደርስ እና ገብቼ ማድረግ ነው፣ በቀን አምስት ጊዜ አራት ጊዜ ማድረግ ነው። ይሄን ነገር እየለመድኩት ስመጣ በጣም እየከበደኝ ሰውነት እየመነመነ መጣ ነው የሚለው አባት። ከዛ በዚህ አጋጣሚ ነው እንግዲህ ከዚህ ነገር ለመላቀቅ ብሎ ወደ ሴት ሲቀርብ እንደምንም ብሎ የቀረባት ሴት የልጆቹ ናት የሆነችው። ሌላ ሴት አያውቅም ይሄ ሰው፣ አንዲት ሴት ነው የሚያውቀው። እሷም ይቺ አሁን የወለደችለት ልጅ፣ እሷ ደግሞ የመድኃኔዓለም ወዳጅ ናት። በጣም ጎበዝ ክርስቲያን ናት። ሚስት ብቻ ሳትሆን እናትም ጭምር ናት፣ ለባሏ ማለት ነው። ለልጆቿ ብቻ አይደለም እናትነቷ። በቃ ችግሩን ይናገራል፣ ችግሩን ለማስወገድ ትሞክራለች። የሚፈልገውን ነገር ለማድረግ ሳይሆን ማድረግ ያለበትን ነገር ነው የምትነግረው። እና እንደምንም ብሎ ተስተካከለ ነው የሚባለው እንግዲህ። እና አባት ላይ ሆኖ ሲበሳጭ የነበረው መንፈስ ነው ወደ ልጆቹ ያለፈው ማለት ነው። አሁን ይሄ ልጅ እንግዲህ ከአባቱ የተወለደ ልጅ ስለሆነ ይሄ ወንድ ልጅ ምን አይነት ባህሪ እንደያዘ ተመልከቱ። ብቻውን መሆን ነው የሚፈልገው። ለምን ጌም ብቻ እንደሚጫወት አያውቀውም። ስሜቱ ወደ ሌላ ተወስዷል። ሌላ ነገር ካሰበ በጣም ከባድ ችግር ውስጥ እንደሚገባ የታወቀ ነው። ሲያድግ የሚገለጥ ነገር አለ ማለት ነው። ብቸኝነት ነው የሚስማማው። ራሱ ደስ የሚለው ወጥቶ መጫወት አይፈልግም። አሁን አባትየው ላይ በወጣትነት ጊዜው አባትየው ላይ የነበረው መንፈስ ነው ወደ ልጆቹ ያረፈው። ዘመኑን ተከትሎ መጥቶ ጌም አጫወተው እንጂ ከመጽሐፍ ወደ ጌም ተቀየረ እንጂ ምንም ለውጥ የለውም። ይሄን አስተውሉ። ከዛ ደግሞ ልጅቷ ጋር ደግሞ ያለውን አስቡት። ልጅቷ ጋር ደግሞ ያለው የአባት መንፈስ ከቤት እንዳትወጪ የሚል ብቸኛ እንድትሆን የሚፈልግ መንፈስ ስለነበረ፣ ልጅቷ ደግሞ ብቻ መሆን አትፈልግም። ልጁ ብቻው መሆን ይፈልጋል። ልጅቷ ደግሞ ብቻ መሆን አትፈልግም። ያ ምንድን ነው? በቀጥታ ከአባት የመጣው መንፈስ ልጅቷ ጋር ካሉት መናፍስቶች ይጣላል። ከእናት የመጣ መንፈስ አለ። እናትየዋ ምንም እንኳን ጥሩ እናት ብትሆንም ግን ቤተሰቦቿ ደግሞ በአድ አምልኮ ያመልኩ ነበር። አሸንፋ ነው እግዚአብሔርን የምታመልከው፣ መድኃኔዓለም የምትዘክረው። የመድኃኔዓለም ዝክር ትዘክራለች። የአባ መባጽዮን ወዳጅ ናት። በጣም ጎበዝ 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 ክርስቲያን እና ግን መናፍስቱን ልትዋጋ አልቻለችም። ያልቻለችው ለምንድነው? ንቃተ ህሊና ወይም ደግሞ በቂ ኢንፎርሜሽን ስላልነበራት ነው። ይሄ ዛር መንፈስ ምን እንደሚያደርግ በአድ አምልኮ ምን እንደሚያደርግ አላወቀችም። እንግዲህ ልጆቹ በእንደዚህ አይነት ቤተሰብ ውስጥ የተወለዱት ከእናት የሄደው መንፈስ ልጅቷ ምን ያደርጋት ነበረ? ከብዙ ሰዎች ጋር ሊያስተዋውቃት ይሞክራል። እናትየዋ በወጣትነት ዘመኗ ሰው እወዳለሁ፣ ሰው እንዲቀርበኝ ይፈልጋለሁ የምትላቸው ነገሮች አሉ። ሰው እወዳለሁ፣ ሰው እንዲቀርበኝ ይፈልጋለሁ፣ ከሰዎች ጋር መጫወት ትፈልጋለሁ የምትላቸው ሀሳቦች እያደጉ መጥተው ነው ዛሬ እባካችሁ በእናታችሁ ውሰዱኝ ብላ በር ከፍታ ጎረቤቶችን እስከ መለመን ድረስ ያደረሳት። በእርግጥ ሰው እወዳለሁ መልካም ነገር ነው፣ ደስ ይላል። ሁላችንም ሰው መውደድ አለብን። ግን የእናትየዋ ሰው መውደድ ደግሞ የተለየ ነው። ቁጭ ሲሉ መንደር ውስጥ በተለይ ወጣት በነበሩበት ሰዓት የነበረውን ሲነግሩኝ ምንድን ነው የሚያሉት? በቃ ቁጭ ማለት አልወድም፣ መጽሐፍ ይዤ ወይም የሆነ ነገር የሚነበብ ወር ወይም መወያያ ርዕስ ይዤ ሄጄ ከሴቶች ጋር ቁጭ ብዬ አወራለሁ። በተለይ ወንዶችና ሴቶች በተሰበሰቡበት መካከል ቁጭ ብዬ መከራከር፣ አንድ የሆነ ሀሳብ አንስተን መጨቃጨቅ፣ መሳሳቅ፣ መቀላለድ፣ መተራረብ ምናምን እወዳለሁ ነው የሚሉት። እና እንደዚህ አይነት ነገር የለመዱ ናቸው። ሶሻል ላይፍ ከቤታቸው ወጥተው መንደር ወዳለበት ሄደው ተጫውተው የሚመለሱ የነበሩ ናቸው በወጣትነት ዘመናቸው። ይህንን ነገር መተው አልፈልግም ብለው ነው የሚያስቡት። እና የልጅቷን ባህሪ ልክ እንደዛ ነው የሆነው። ተመልከቱ እንግዲህ መወራረስ፣ ጥሩ የሚመስል ግን መጥፎ የሆነ ወይም መጥፎ የማይመስል ግን የሚጎዳ የሆነ ማንነት አለ አንዳንድ ጊዜ ውስጣችን። ቆጠብ ሰብሰብ ብሎ መቀመጥ፣ በመጠኑ መኖር የሚባል ነገር አለ። ጓደኛም አለማብዛት፣ ሴት የሚሆን ወንድ ጓደኛ አለማብዛት። ጓደኛም ስንይዝ ስለምን እንደምናወራ ማሰብ ማስተዋል ያስፈልጋል። በጥበብ ራስን መምራት
አንድ ነገር ነው እና ሁልጊዜ ግን የምትሄድባቸው ሰዎች አንድ ሽማግሌ ያሉ እና ምን ይሏት ነበረ ልጄ ደስት ያለሽ አንቺ ስትመጪ ቤቱ ሞቅ ይላል እንዴ ስትመጪ ቡና ሲፈላ ስንጫወት ምን ስንል ደስ ይላል እኔ ልመርቅሽ ይሏት እና ጎንብሰው ትፍትፍ ይሉባት ነው ጀርባዋ ላይ እንደው የሚያጫውት ባል ይስጥሽ ይሏታል ውይ ደስ ሲል በስማን ባሌም ጭራሽ ከኔ ብሶ እሱም ከኔ ጋር የሚጫወት በጣም ደስ ያብላ ምርቃቷን ተቀብላ ትነሳለች እና ምንድን ነው እሱ አታውቅም ለካ ሰውየው ቡና ባፋቸው እየጠጡ ጀርባ ላይ ትፍት እያደረጉባት ነው የሚመርቋት የነበረው የቡና ቁርስ ስጡ ይባልና የቡና ቁርስ ከተቆረሰ በኋላ ያንን የቡና ቁርስ መርቀው ወይም ደግሞ ይሆናል ዳርዳናን ጊዜ የሚያደርጉት አምጡት ስት ይባልና ቡና ቁርሱን ቆረሱት ይባላል እንግዲህ አስቡት ለቡና ድፍን ዳቦ ይመጣል ከዛ በኋላ ተባርኮ ነው የሚቆረሰው ለቡና ሻይ ሲፈላ ወይ ቡና ወይ ወተት ሲፈላ እንደዛ ይደረግም ለቡና ግን ቡና ቁርስ አለው ራሱ ይቻላል ቡና ቁርስ ተብሎ ተዘጋጅቶለታል እኔ ቡና የቡና ኮተት በጣም ይገርመኛል እንዲሁ ዝም ብላችሁ እኮ ብትጠጡት እኮ ምንም ባልሆነ እንደ ሻይ ብትጠጡት ምንም ባልሆነ ግን ኮተቱ ነው እንዳይጠጣ የሚያስገድደን እና አንዳንድ ጊዜ በጣም ከባድ ነው ስለ ቡና የምትጠይቁኝ ሰዎች አላችሁ ቡና ይጠጣል ወይስ አይጠጣም በሰፊው እንመጣበታለን በዚህ ሰዓት አሁን ባለንበት ጊዜ ቤተክርስቲያን ራሷ ወደ ጅማ አካባቢ ብትሄዱ የቡና እርሻ አላት እና ቡና ይጠጣል አይጠጣም ብላችሁ ትከራከሩ ብዙ ነገርን ያማከለ ነገር ነው መልስ መመለስ ያለብን እና እንመለስበታለን ሌላ ጊዜ ምክንያቱም በየቤታችን ውስጥ ብዙ ነገር ስላለ ነው ብዙ ጉድ አለ መጠጣት ይገባዋል አይገባውም ሳይሆን ማለት ያለብን ለምንድን ነው ቡና መከራከሪያ ርዕስ የሆነው የሚለውን ነገር መያዝ አለብን መጀመሪያ እሺ ሴትዮዋ ቡና እየተጠጣ ቡና እየተፈላ ባለበት ሰዓት ላይ ምርቃት በጣም ይመረቁ ነበረ ይጫወታሉ ሽማግሌ ሁልጊዜ ይመርቋቸዋል ከዛ ቡናው ካለቀ በኋላ ራሱ ጨዋታው አያልቅም የሰፈር ልጆች እሷ ስትመጣ ሰብሰብ ይላሉ እናትየዋ ማለት ነው በወጣትነት ዘመናቸው እንግዲህ ተቃራኒ ናቸው የአባት ተቃራኒ ማለት ነው አባት ጭራሽ ከቤት ወጥቶ አያውቅም እንዲያውም ጭራሽ መስኮት ዘጋግቶ ዲም ላይት የምትባላለች በእሷ መብራትና የራስጌ መብራት የሚባል አለ በእሱ መብራት ነው በቃ ቁጭ ብሎ መጠረጴዛ ላይ ቁጭ ብሎ የሚያነበው መጽሐፍቶች አጠገቡ ተቆልለዋል ያነባል እንግዲህ በተለያየ አይነት መንገድ ኢንፎርሜሽን ወደ ጭንቅላታቸው የሚገባው ባልና ሚስት አንድ ሆነው ተጣምረው እየኖሩ ነው ማለት ነው እና ይህንን ህይወት የለመዱ ቤተሰቦች ስለሆኑ የተቀላቀሉት ባል የሚስቱ ተጫዋችነት በጣም ይመቸዋል ልጆችም እናታቸው ስትመጣ ቤቱ ሞቅ እንደሚል ያውቃሉ እንግዲህ ከስንት ዓመት በኋላ ትዳር ስትይዝች ሴት ቤቷን በዛው መስመር ነው የመራችው ቡና ታፈላለች ትጫወታለች ቤተሰቦቿ ባልዬ ነው የምትለው ባሏን ባልዬ አባትየው ምናምን ብያሉ ነው የሚቀላለዱት ግን በቃ የሚስቱን ፍቅር ኬትም ስላላገኘ በቃ በጣም ብዙ ሴቶችን ያየ ቢሆን ኖሮ ማመዛዘን ይችል ነበር ግን በቃ ሌላ ቦታ ይሄን ነገር ስለማይሰማ እንዲህ አይነት ነገር ስላላየ በየቤቱ እሱ ቤት ብቻ እንዳለ ስለሚያስተውል ይሄ ሰው ሚስቱን በጣም ነው የሚወዳት አንዳንድ ወንዶች ብዙ ሴቶችን ስላዩ ወይም ትዳር አግብተው የፈቱ ከሆኑ ብዙ ሴቶችን በማየት ሊያመዛዝን ይችላሉ ይህ ሰው ግን ካገባ በኋላ ነው ብዙ ትዳር ያየው ሲጣሉ ይሰማል ለማስታረቅ ይሄዳል ግን እንዴት እንደሚያስታርቅ አያውቅበትም ምክንያቱም አያውቀውም ሰው ምን እንደሚያጣላ ስለማያውቅ ማለት ነው ምን ሀሳብ እንኳን እንደሚያጣላቸው አያውቅም ከማንበብ ውጭ ያው ያነባል ግን በተግባር ህይወቱን ስለማያውቀው ምን ብሎ መናገር እንዳለበት አያውቅም እና ቤቱ ሲመጣ ደግሞ ሚስቱ በጣም መሬት ናት በቃ ቢረግጧት እንኳን ማትናገር እና ተቆጥቶ እንኳን ተናግሯት አያውቅም እሷም ምንም አይነት መጥፎ ባህሪ የለባትም እዛ ከምታደርጋቸው ይሄ ሰዎች እንዲመጡ ወደ ቤቷ ጎረቤት እንዲሰበሰብ ከምታደርገው ውጪ ያ ደግሞ አንዳንድ ጊዜ ይጎዳል እና እናት ሰው ወዳለው የሚለው ባህሪዋ ተከትሏት መጥቶ እሷት ልክ ከስራ ቦታ ስትመጣ ጎረቤቶቿ መምጣት ይጀምራሉ እንግዲህ ይሄ ከበፊት ወጣት ከነበሩበት ሰዓት ጀምሮ የነበረ ነው በትዳራቸው ወጣት ከነበሩበት ሰዓት ጀምሮ የነበረ ሁኔታ ነው
ጎረቤት የነበሩት ሴቶች እንደዚህ ጓደኞቿ ምናምን መጣሽማ በቃ አንቺ ከመጣሽማ እንሰበሰባለን መጣል ይሏታል ይጮታሉ አባቱም ከሥራ ሲመጣ ዴ ሰብሰብ ብላችኋል በቃ ደስ ያይልና አንቺ በይባልሽን ጥሪ ለኮ ብቻዬን ኮንኩኝ እናንተ ሴቶች ቁጫጩ ተሰብሰቡ በጣም ታስፈሩኛላችሁ እኮ መንግስት ልገለብጡ ነው የምትመስሉት ምናምን እያለ እየቀለደ ባሎቻቸው እንዲጠሩ እያደረገ እያስገደደ ወንዶችን መምጣት ጀመሩ እዛ እና ቤቷን በቃ እንደዚህ መሰብሰብ ጀመሩ ይጮታሉ ምን ይላሉ ግን በዛ ሰዓት ልጆቹ ጭራሽ ወደዚህ እንዳይመጡ ነው የሚከለከሉት እዛ መኝታ ክፍላቸው ግቡ ነው የሚባሉት ይሄ ነገር የማያቋርጥ ነገር ቢሆንም ግን ያወራሉ ይጮታሉ ልጆቹ ከመኝታ ክፍል አይወጡም ከልጅነት ጀምሮ ከግቢ አይወጡም አስተውሉ እንግዲህ ያጠናሉ ልክ ተሳስቀው ተጫውተው ከተሸኛኙ በኋላ ነው ልጆቹ ወደ መኝታ ክፍላቸው ማነው ወደ ሳሎን የሚመጡት እና አባዬ ምናምን አማዬ ዳዲ ምናምን ተባብለው ከዛ ቁጭ ይላሉ በቃ የተለመደ ነገር ሆነ ግን በቃ ግራ የሚያጋባ ነገር ነው ፊታቸው ላይ የሚታየው ልጆቹ ላይ ሌላ ልጆች ስለማያውቁ አባትም ይሄ ነገር በደንብ ስላልተረዳው የሌሎችም ሰፈር ልጆች ስላላየ ልጆቹ አዲስ ባህሪ እንዳመጡ አያውቅም ግን እናት በየቤቱ ስለምትሄድ የልጆቿ ባህሪ በጣም እያስፈራት መጣ። እስቲ ልጆቹ ወጣ ብሎ እንዲጮቱ እንፍቀድላቸው አትጫናቸው ስትላለች ወደ አባት መጣ። እንዴ እኔ መች ከለከልኳቸው አብረናል የተስማማንበት አዎ ግን እኔ አሁን አስተዳደጋቸው ደስ አላለኝም ሁኔታቸው የሌላ ልጆችን ስትመለከት በጣም በቃ ለየት ያለ ባህሪ ነው ያላቸው ሰው ቤት ይሄዳሉና ይጮታሉ ያወራሉ ይሳሳቃሉ ከሰፈር ልጆች ጋር ይላፋሉ በጣም ደስ ይላል ባህሪያቸውና ደግሞ ምንም አልሆኑ ምንም አልተጎዱም ያው በስነ ስርዓቱ መልካም ባህሪ ይዘው ነው ያደጉት እኛ ልጆች ግን ይኸው ሰው ፈርተው ኖረዋል ቤት ውስጥ ነው ያሉት እያሉ ይነጋገራሉ በዚህ መሀከል ልጅቷ ሾልካባቸዋለች እነሱ ተነጋግረው ልክ ሲጨርሱ ልጅቷ የለችም በቃ በአጠቃላይ ይኸው ቅድም እንደነገርኳችሁ ሌላ ጎረምሳ ለምዳለች ቤቷ ጎረምሶች ታመጣለች አባትና እናቷ እንዳያውቁባት ብቻ ሲባል ነው ቤት ውስጥ የምትገኘው እንጂ ቀን ቀን በፍጹም አትገኝም በትምህርት ሰበብ ትምህርት ቤት ሄዳ ከትምህርት ቤት ትቀራለች በተደጋጋሚ ሺሻ ቤት የምትገኘው በጣም የተበላሸ ህይወት ውስጥ ነው የገባችው ልቅ የሆነ ወሲብ ለምዳለች ሁለት ጎረምሳ ማስተናገድ ማለት በጣም ከባድ ነው ከዛ በተረፈ ደግሞ ያው ለምናገረው ነገር ይቅርታ ይደረግልኝና ኦራል ሴክስ የሚባል ነገር አስጀምሯታል ከዛ በጣም በጣም የሚዘገነው ነገር ደግሞ በጣም አስቀያሚው ነገር ደግሞ ልጅቷ ሴቶችን መቅረብ ጀመረች እዛ ጎረምሶች ውስጥ ከሚመጡ ድረስ ሺሻ ቤት ውስጥ ከሴቶች ጋር መጫወት መላፋት ምናምን ጀመረች እንግዲህ ነገሮች ተዘበራረቁባት ልጅቷ እና ምን ይሏታል በቃ ምንድን ነው አንቺ ከሁለት ወንዶች አትላቀቂም እንዴ ምንድን ነው ሁልጊዜ ሌላ የሌላ ወንድ ደግሞ እስቲ ለምን ደግሞ አታዩ ይሏታል እሺ ብላት ያው እንግዲህ በቃ ልቅ ሆናለች ልጅቷ ትንሽ እንዳትፈራና እንዳታፈር ብላ ያው ፍርሃቷ አለቀቃትም በነገራችን የፈለገ ወሲብ ብትለምድ ሴክስ ብትለምድም ግን ፍርሃቱ እንዳለ ነው ከሁለት ወንዶች ውጭ ሌላ ነገር አለመደችም መንፈሱ ነው ሁለት ወንዶች ጋር ብቻ ያጣበቃት ተጨማሪ ወንድ እንደሚያስፈልግ ደግሞ ሌላ ዛር እያስተማራት ነው ማለት ነው ቡና የምታፈላው አገዛ ሺሻ ቤት ውስጥ ቡና የምታፈላ ሴት አለች ሌላም ደግሞ እዛው አብራ የምትከድም አለች ከእነሱ ጋር በቃ ትላመዳች እና ሌላ ወንድ እስቲ ልመጅ ይሏታል ይሄ ነገር የመጣው ግን አዝኖላት አይደለም ወይም ደግሞ ሌላ ወንድ እንድትለምድ ፈልገው ሳይሆን ራሳቸው ወንዶቹ ናቸው ይህን ጥያቄ እንድታቀርብ የነገሯት ለሴቶቹ እስቲ እንደዚህ ብላችሁ ንገሩ ደህንና እንቅመሳት አይነት ነገር ነው ከዛ እሺ ትላለች እነዚህ ጓደኞቿ ሳይመጡ እነዚህም በቃ ተስማምተው እነዚህ ሁለት ጓደኞች ደግሞ ተስማምተዋል በቃ ሌላ ሴት ጋር እንትን ላለማት ከዚች ልጅ ጋር ብቻ ነው በቃ ያላቸው ጉዳይ በጣም የሚገርማችሁ ነገር የሀብታም ልጆች ናቸው እነዚህም ልጆች ደግሞ ከግቢ መውጣት የጀመሩት ሰፈሩ በጣም ጭር ያለ ሰፈር ነው በነገራችን ላይ ምን አይነት ሰፈር መሰላችሁ ሰፈሩ አፓርትመንትን ነገር ነው እንደ ይሄ ሪል ስቴት ነገር ነው ወደ ከተማ ወደ ካፌ ወደ ሆቴል ሰው ወዳለበት ለመሄድ በጣም ረጅም ርቀት መምጣት አለባቸው ጭር ያለ ሰፈር ነው ሁሉም የየራሱን በር ዘግቶ ነው የሚኖረው በቃ የቤት ሰራተኞች ከሱቅ ዕቃ ለመግዛት ሲሉ ብቻ ነው ከቤት የሚወጡት እንጂ ማንም ሰው አይወጣም ከቤት በቃ በጣም ጭር ያለ ነው ወይም እናትና አባት ወይም ባልና ሚስት ወይም ደግሞ አንዳንድ ቤተሰብ ወደ ቤቱ ሊገባ ሲል ወይም ከቤቱ ሊወጣ ሲል ብቻ ነው የሚታየው ጭር ያለ ሰፈር ነው ምንም ነገር ሰው አታዩም ዝር እንኳን አይልም
ግን ድንገት የሆነ ችግር ቢፈጠር ወይ ለቅሶ ወይ ሰርግ ቢኖር ሁሉም ከቤቱ ሲወጣ በጣም ብዙ ህዝብ ነው ያለው እና ማህል ከተማ ማህል ቦሌ ነው ደግሞ ያለው ማህል ቦሌ ነው ያለው ከቦሌ ሚካኤል ጀርባ ያሉ ቤቶች ናቸው በጣም ከባድ ነው እንግዲህ በጣም ከባድ ችግር ከባድ ነገር ያደረገባቸው ምንድነው አንዱ ተጽዕኖ የፈጠረው የሰፈሩ አቀማመጥ ነው ማለት ነው ምንም እንኳን ሰላም ያለበት ሰፈር ሌባ ያለበትም ቢባል በጥበቃ በዘበኛ የሚጠበቅ አካባቢ ቢሆንም ግን ከባድ ነገር ያደረገው ምንድነው ይሄ ሁኔታ ነው በሰፈር ውስጥ ያለው ጸጥታ ነው እዛ አካባቢ ያሉ ልጆች ከመንደር ልጆች ጋር ለመገናኘት ወደ መንደር ሲመጡ ነው እንግዲህ ሌላ ነገር የለመዱት እነዛ ልጆች ደግሞ ልጅ ሌላ ነገር አስለመዷት ስለዚህ ከፈጣሪያቸው ጋር የተራራቁ ከኢንፎርሜሽን የራቁ ምንም አይነት ነገር ማያውቁ በቴሌቪዥን መስኮት በኩል ብቻ የውጭ ዘፈኖችን ራፕ ምናምን ሮክ የሚባሉ ዘፈኖችን በማየት በሞባይል በሄርፎን ከፍተው ሰፈር ውስጥ ሰብሰብ ብለው በመጫወት በቃ እንደዚህ ነገር ነው የሚያውቁት ያ ነገር አያውቁም ፋሽን መጣ ሲባል የልብስ ፋሽን ይከተላሉ ጨዋታቸው ወሬያቸው ሁሉ ፊልም ላይ ያዩት ነገር ነው ስለ ቢልቦርድ ነው የሚያወሩት እንደዚህ ነገሮች ነው በቃ የሚጫወቱትና ከባድ ነው የሚያሳልፉት ህይወት ልጅቷ ሾለከችባቸው ከእጃቸው እና እናትና አባት ተስማምተዋል ልጅቷ እስቲ ወጣ ብላ ከጓደኞቿ ጋር እንድትዝናና እንፍቀድላት ብለው ባሉበት ቅጽበት ውስጥ ልጅቷ ብዙ ነገር ለምዳለችና ናይስቲ ብለው ቁጭ ብለው ሲጫወቱም ሲሉ በቃ እንግዲህ እስከዛሬ ቤት ውስጥ ተቀምጠሻል እና እንዳትወጡ የከለከልኳችሁ ጨዋ ልጆች እንድትሆኑ ነበረ ግን አሁን ከሰፈር ልጆች ጋር ስናስተያየው እናንተ ትንሽ በጣም ብቸኝነት ስሜት ስለተሰማችሁ ጓደኞቻችሁን አምጡና አስተዋውቁንና ከነሱ ጋር እንድትጫወቱ እንፍቀድላችሁ ይሏቸዋል በዚህ በጣም ገረማቸውና ልጅቷ ስቅስቅ ብላ አለቀሰች በቃ አለቀሰች ምን ሆነሽ ነው ቢሏት ምንም ልትናገር አልቻለችም ያው ለምን እንዳለቀሰች እስቲ ገምቱ እናንተ ነገሮች ከተበለሻሹ በኋላ ልጅቷ ራሷን ካጠፋች በቃ ራስን ማጥፋት እኮ ማለት ነው እኮ ራስን በገመድ መስቀል ማለት ነው ነገሮች ከተበለሻሹ በኋላ እንድትወጣ መፍቀዳቸው ራሱ በጣም በቃ እንዴት አትሉት እንደ ደስታ አትሉት በጣም ከባድ ነገር ነው የሆነባት አንደኛ ውስጥ ያለው ዛሩ ደስተኛ የደስታ ስሜት ተሰምቶት ሊሆን ይችላል ምክንያቱም በቃ እንደፈለገች እንድትፈነጥዝ ነው በአንድ በኩል ደግሞ ልጅቷ ደግሞ በሰብአዊነቷ ደግሞ ከተበላሽ ወይም በኋላ ይሄ ነገር መምጣቱ ብላ አስባም ሊሆን ይችላል እና ከባድ ተጽዕኖ ውስጥ ነው የገባችው ከዛ ይኸው በአካውንትሽ ላይ ይህን ያክል ገንዘብ አስቀምጠንልሻል ግን ገንዘቡ ልታውጭ ስትይ ቡኩ እኔ ጋ ነው የሚቀመጠው ለምን እንደምታውጭ እየተናገርሽ ገንዘብ ይወጣልሻል ከዛ ይጻፋል ከዛ አጥፊ ነች ወይስ አይደለች የሚለው ነገር እያየን ገንዘቡ እንድትጠቀሚበት እናደርጋለን። ደስ ያለሽን ልብስ፣ ደስ ያለሽን ነገር መግዛት ትችያለሽ። ከጓደኞች ጋር መዝናናት ትችያለሽ። ግን ማንኛውም ጓደኞችሽ እኛ የምናውቃቸው መሆን አለበት ምናምን ብለው ልጆቻቸውን ፈታ ያደረጉ መስሏቸው ገንዘቡን በአካውንቷ ላይ ወደ 80 ሺህ ብር ያስቀምጡላታል። ልጁ ደግሞ በአቅሚቲ በጣም ያው ብዙ ከፍ ያለ ልጅ ቢሆንም ግን ጎርምሳለች ልጁ ራሱ ጎርምሷል በቃ እና እሱም በአቅሙ እንትን ይወዳል ይሄ በአስፓልት ላይ ሸርተቴ የሚሉት በጎማ ያለው ነገር ምን እንደሚባለው በእናታችሁ ስሙን ንገሩኝ ከስር ጎማ ያለው ነገር እየተሸራተተ እየሄደ እዛም እዛም እያለ ከጓደኞቹ ጋር በአስፓልት ላይ በጎማ ምናምን እያደረገ መንሸራተት ባላንድ ጎማ ነው እንዲህ እያደረገ እንዲጫወት እቃ ተገዝቶለት ከመንደር ልጆች ጋር መጫወት ጀመረና እሱ ያለው እቃ ስለሌላቸው ልጆቹ የመንደር ልጆች አብሯቸው በቃ እያስተማራቸው እያስለመዳቸው ምናምን እሱ ግቢ ውስጥ ሲለማመዱ የነበረው ነገር ሁሉ በቃ አስፓልት ላይ መለማመድ ጀመረ አስፓልት ስላችሁ የዛ የመንደር አስፓልት ማለት ነው እና እሱን ፈልገው የሚመጡ ልጆች በዙ መንደር ውስጥ እንዳ ምንድን ነው ትዬ እናንተ ልጆች በጣም ወጣ ወጣ ማለት ጀመሩ ሲባል አይ ፈቅደንላቸውን በቃ ከሰፈር ልጆች ጋር ሲባል አይ እናንተ ልጆች ፈልገው የሚመጡ ልጆች እየበዙ ስለሆነ ትንሽ ለጥበቃ አልተመቸንም ሲሏቸው በቃ ሂድና እነሱ ጋር ተጫወት ተባለ ልጁ በቃ ደስ አለው ልጁ በቃ እየፈነጠሰ እየሄደ ፊልም ላይ የሚያየው ነገር ይነግራቸዋል ጌም እንዴት እንደሚጫወት የጌም ቪዲዮ እንዴት እንደሚጫወት ከነ ሞባይሉ ከነ ላቺ የጌም ላፕቶፕ የምትባላለች የጌም ታብሌት እሷን ይዞ እየሄደ ከልጆቹ ጋር መጫወት ጀመረ በቃ ጭራሽ የሰፈር ልጆች በከላቸው ማለት ነው በጌም ልጆቹ ተበታትነው እንደፈለጉ ይጫወቱ የነበሩ ልጆች አፈር መስለው ጭቃ በጭቃ ሆነው እንደፈለጉ ኳስ እየተጫወቱ ወደ ቤታቸው ይገቡ የነበሩ ልጆች እሱን ሲያገኙት ጌም ብቻ ሆኑ ከዛ እናትና አባታቸው ጋር እየሄዱ
አባዬ ጌም ለኔም ግዛልኝ ማለት ጀመሩ። አርፈ ተቀመጥ የዲሃርጅ ሞን አትርሳ እያሉ ልጆቻቸውን እያረቡ ነው። እንዲያውም አንዱ ያንዱ አባትሽ እኔ ይሄንን ገጠመኝ ኢንተርቪው ለማድረግ በመፈልግበት ሰዓት አግኝቼው ነበርና የሰፈራችን ልጆች በሙሉ ዳለ ስለ ጌም ማሰብ የጀመሩት ይሄ ልጅ ከመጣ በኋላ ነው የሚሉት። እና በጣም ከባድ ነው፣ ተጽዕኖ ይፈጥራል። እና ለልጆቻችሁ ስልክም ስትሰጧቸው ጌም ብቻ እንዲጫወቱ ሳይሆን ኢንፎርሜሽን እንዲያዩ፣ አንዳንድ ነገሮች እንዲመለከቱ በጣም ከባድ ነው። አትስጧቸው አይደለም፣ ስልክም ችግር የለውም፣ ኢንፎርሜሽን ነው ይዩት። እንዲያውም ጭራሽ ተከልክላችሁ ካሳደጋችኋቸው በጣም ከባድ ነው የሚሆነው። ግን እያያችኋቸው መሆን ያለበት በቃ ጌም መጫወት የለባቸውም ሳይሆን ጌሙን በመጠኑ ተረትም ካለው ታሪክም ካለው የመጽሐፍ ቅዱስ ታሪክ አንዳንድ መንፈሳዊ ነገሮችን እንዲመለከቱ ማድረግ ሀሁ በዛ ላይ እንዲማሩ ማድረግ ኤቢሲዲ እንዲያዩ እንዲነኩት ፊደሉን እንዲነኩት ማድረግ ትችላላችሁ። ተለቅ ያሉ ልጆች ከሆኑ ደግሞ የሚጠቅማቸውን ኢንፎርሜሽን ትረካዎችን በጣም የሚገራሩ ፕሮግራሞች አሉ። ትልቅ ኢንፎርሜሽን የሚሰጡ ዜናዎችን ምናምን እንዲያዳምጥ ማድረግ ከፍ ያለ ልጅ ከሆነ እነዛ ነገሮች በማድረግ ማስተማር ይቻላል እንጂ ሁልጊዜ አንድ ነገር ብቻ ትኩረት እንዲያደርግ ማድረግ የለብንም። ይቺ ልጅ ሾለከች፣ በቃ ገንዘቡን ይዛ 5000 ብር ነው 2000 ብር ነው የምታወጣው ጥሩ ልብስ ልልበስ በማለት በእርግጥም ሄዳ ትለብሳለች። ግን ዱርዬነት ስለለመደች ጥሩ ልብስ አትገዛም፣ ሰልባጅ ነገር ነው የምትገዛው። የሚገርማችሁ ነገር የደህና ቤተሰብ ልጅ ሆና ለምን ገንዘቡ ለምን እንደምታወጣው ስለምታውቅ ገንዘቡ ማባከን አትፈልግም። ሰልባጅ ወይም ደግሞ የተለበሰ ልብስ ገዝታ ከዛ በኋላ ነው እንግዲህ የተጀመረው። በየቡና ቤቱ በየጭፈራ ቤቱ ስትሄድ ለመደች። ብዙ ነገሮች በጣም ብዙ ነገሮች መጡ ወደ ህይወቷ። ሴሰኝነት መጣ፣ ሌሎች ወንዶችን አወቀች። ሴሰኝነቱ በጣም እያየለ ሲመጣ እነዛም ሁለት ወንዶች ሌላ ወንዶች እንደለመደች ሲያውቁ ትተዋት፣ በቃ ያው እነሱም ዱርዬዎች ስለሆኑ በቃ ትውት አደረጓት። ግን አንደኛው በጣም ስላፈቀራትና ከተውካት ለእኔ ተውልኝ ይለዋል። በቃ እንደፈለግ ችግር የለውም እኔ በቃ ደብራኛለች፣ ያስጠላችኝ ዛም እየተልከሰከሰች ነው፣ ከአሁን በኋላ እንዲሁም አልፈልጋትም ሲል በቃ እኔ እንደምንም ብዬ ልጅቷን ቀርቢያት የእኔ ላረጋት እፈልጋለሁ። የማንም ወንድ እንድትሆን አልፈልግም፣ ከእኔ ውጭ ማንም እንድትቀርብ አልፈልግም፣ ካለችበት ህይወት ውስጥ መውጣት እፈልጋለሁ ይላታል ይለዋል። ከዛ በጣም በዚህ አጋጣሚ የዚህ ልጅ ህይወት የዚህ ልጅ ማንነት ነው ልጅቷን ወደ መስመር እንዲያመጣት ምክንያት የሆናት። ልቅ ነው እሱ ራሱ በጣም ሴሰኛ ነው። ያው ሺሻ ለምዷል፣ ጋንጃ ለምዷል፣ በጣም ብዙ ችግሮች ውስጥ ገብቷል። እና በእናታችሁ ውሰዱኝ በእናታችሁ ስትል ጊዜ ነይ በቃ ችግር የለውም የኔ ቆንጆ ምናምን ብሎ በሩን በራሱ እጅ የራሷን ቤት በር ዘግታ እንድትወጣ ከእጇ ተቀብሎ በሩን ራሱ ዘግቶ እጁን ትከሻ ላይ ጣል አድርጎ አቅፏት ማነው ስምሽ ምናምን እያለ እጇን እያፍተለተለ እየጠየቃት ምን እያለ ወደዛ ወደ መጀመሪያው ሱስ ወደ ያዛት ቤት ይዟት የሄደው እሱ ነው መጀመሪያ። ከዛ ግን እሷ አይኗን ጣል ያደረገችው ማ ላይ ነው? ይሄኛው ላይ ነው። ይሄ አልፈልጋትም ያለው ልጅ ላይ ነው አይኗን የጣለችው ማለት ነው። ወደ ቁም ነገሩ ስንመጣ ልጅቷ ወደ ቡና ቤት ሄዳ ወይም ደግሞ እነዚህ ጭፈራ ቤቶች ቡና ቤት የሚለው በድሮ ቋንቋ ነው። የድሮ ሰዎች የሆናችሁ ወይም ደግሞ እድሜያችሁ ትንሽ ገፋ ያላችሁ ሰዎች እንድትረዱኝ ብዬ ነው እና ናይት ክለብ ብዬ ዝም ብዬ ቋንቋውን በውጭ ቋንቋ ከምናገር ብዬ ነው ቡና ቤት የምለው እንጂ አሁን ቡና ቤት የሚባል ነገር የለም፣ ቀርቷል እኮ በቃ። ሬስቶራንት ባር ነው የሚባለው፣ ባር ወይም ደግሞ ጭፈራ ቤት የሚባለው። በቃ ወደዛ ማዘውተር ስትጀምር ሴሰኛ እየሆነች ልጅቷ ያንም ያንም ስትቀመምስ ይሄ ልጅ እየመጣ አጠገባ ይቀምጣል። በቃ ተወኝ በእናትህ ተወኝ፣ በቃ ከሌላ ሰው ጋር መላመድ ፈል ምን አተሽ ነው ሌላ ሰው ጋር የምትሄጂው? ገንዘብ አተሽ ነው እንዳይባል ቤተሰብሽን እናውቀዋለን። ምንድን ያጣሹ? ማዝናናት ከሆነ ያዝናናሻሉ፣ ብዙ ነገር ያሳየንሽ እኛ ነን፣ ለምን ደግሞ የምትርቂን ይላታል። ከዛ በቃ በቃ አስጠላችሁኝ፣ ከእናንተ ውጭ ሌላ ሰው ከሌላ ሰው ጋር መቀራረብ አልችልም ስትለው ጊዜ በጥፊ ይመታታል። በጥፊ መቷት፣ ስነ ስርዓት አድርጊ ነይ ውጭ እንዲያውም ምናምን ብሎ እጇን እያመናጨቀ ይዟት ሊሄድ ሲል አትነካትም ምናምን ብሎ የሆቴሉ ጋርዶች ይመልሱታል። በቃ መምጣት ከፈለገች ምትመጣለች፣ ከፈለግ ትታት ሄድ አንተ ከፈለግ ይሉታል። ከዛን ጊዜ ጀምሮ ከዛ ከሆቴሉ ጋርድ ጋር ትቀራረባለች።
የሆቴሉ ጋርድ ስለተከላከለላት የሱ ጓደኛ ተሆናለች። እሱም እንደፈለገ ሲጫወትባት ይኖራል። ከሱ ጋር ትወጣለች ትገባለች መኪና አለው የሆቴሉ ጋርድ። በቃ ከሱ ጋር ማታየው ጭፈራ ቤት ይልም ትልልቅ የተባሉ ሀብታሞች ያሉበት ጭፈራ ቤት ሄዳ በቃ ብዙ ነገሮችን አየች። አለ የተባለ ጭፈራ ቤት ሁሉ ገባች። በቃ የሆቴሎች ግን ባለ አምስት ኮከብ ሆቴሎች ጭፈራ ቤቶች ሁሉ አሉ። እነዚህ በጣም ልቅ የተባሉ ነገሮች ውስጥ ገባች። በቃ እና ብዙ ነገር አሳያት። ይሄ ጋርድ ወደ ሌላ ሆቴል ሲቀየር ትቷት ሄደ። የሚገርማችሁ ነገር በጣም ቆንጆና ውብ ከመሆኗ የተነሳ እሷ ልትዝናና አንዳንድ ሆቴል ስትገባ ምን ይሏት ነበረ? እዛ ሆቴል ውስጥ ያሉ ሴተኛ አዳሪዎች ቢዝነስ ነው መሰሪ ይሏታል። አረ አይደለም፣ እኔ ለመዝናናት የመጣሁት ትልሽ በገንዘቧ ስለሆነ የምጠጣው። ብዙ ጊዜ እነሱ ያሉበት ሆቴል ውስጥ ስትገባ አይናቸውን ይጥኑባታል። እና በቃ ልጅቷ ወንዶችን ለማጥመድ እንደምትመጣ ያውቃሉ። ቢዝነስ አለው የምሰራው ትበል እንጂ ባፏ ወንዶች እንዲቀርቧት ከተለያዩ ወንዶች ጋር እንድታድር እንደምትፈልግ በአይኗ ላይ ያለው ነገር ያውቃሉ። እና አንቺማ ቢዝነስ ነው የምትሰሪው ምናምን ብለው አንዳንድ ቀን ጸጉሯን ምንጭጭ አድርገው በቃ እንደዚህ ይዘው እያመነጫጨሩ በቃ እንደማመነጫጭቀው ያስወጧታል አንዳንድ ሆቴል ውስጥ ሳይታወቅባቸው በሲስተም። ከዛ ለሆቴሉ ባለቤት ተናግራ ይኸው እንደዚህ አድርጉኝ ብላ ተናግራ ሶስትና አራት ሴተኛ አዳሪዎቹን ያስቀጣችበት ጊዜ አለ። ምክንያቱም ከስተመር ናት፣ ተስተናጋጅ ናት። እንዴት እንደዚህ ያደርጉኛል ብላ እና ግን ይሄ ነገር አልገባትም ነበረ። ለምንድን ነው እንደዚህ የሚያደርጉኝ ብላ በኋላ አንዷን አቅርባ ስጠይቃት፣ እንዲህ እኛ ወንዶች ሲመጡኛ ልናጠምድ ስንል አንቺ እኮ ስለምትመጪ ነው፣ በጣም ቆንጆ ነሽ፣ ውብ ነሽ፣ እንዴት ነው እንደዚህ የሚሆነው? እና ወንዶቹን ስታጠምጅብን እንዴት ዝም እንልሻለን ይሏታል። ኦኬ በቃ ጭራሽ እንዲያውም ምን ብላት ምን ትላታለች? እችኛዋ አሁን የምትመለከቻት አሁን ገንዘብ ፈልጋ አይደለም፣ በቃ ወንዶችን ፈልጋ ሀብታም ፈልጋ ነው። በጣም ትልልቅ ገንዘብ ያላቸው ወንዶች ይመጣሉ፣ እነሱን የምታጠምደው ገንዘብ ግን አላጣችም። በቃ በዚህ ኑሮ ስትሰራ በቃ ይሄ ነገር ሱስ ሆኖባት ቀጥሎ ነው ሲባል፣ እንዲህ እሷማ በቃ የኔ ጓደኛ ናት፣ በቃ እሷ ነው ጓደኛ ማድረግ የምፈልገው። ለምን? እኔ እኮ ገንዘብ አላጣሁም፣ ገንዘብ አጥቼ አይደለም፣ ወንድ ነው የምፈልገው። እንደዛ ነው በቃ ሂጂ ተቀራረቢ ትላታለች። ከዛ ያቺ ደግሞ በጣም አደገኛ ሴት ናት። ወንዶችን የምትቀርበው ያው ለገንዘብ ቢሆንም ግን ገንዘብ ባይቸግራትም ግን ለገንዘብ ነው የምትቀርበው፣ የተሻለ ገንዘብ ለማግኘት ማለት ነው። በጣም ብዙ ሀብት ንብረት እያገባች በመፍታት የታወቀች ናት። ላግባች ሲሏት ታገባቸዋለች። ከአንድ ዓመት ወይ ከሁለት ዓመት በኋላ ትፈታና ሀብቱን ተካፍላ ትወጣለች። እንደዚህ በማድረግ ሶስት ጊዜ አግብታ ፈታለች። የሚገርማችሁ ሶስት ጊዜ እና ሶስት ጊዜ አግብታ ስትፈታ ከአንዱ ጋር 2 ሚሊዮን ብር ተካፍላለች። ከአንደኛው ጋር 500 ሺህ ብር ተካፍላለች። ከአንደኛው ጋር ደግሞ ሀብት ንብረት ቤት ተካፍላለች። ገንዘብ አልሰጣትም። ቤቱን ጥዬላት እወጣለሁ ብሎ ቤቱን ጥሎላት ወጣ። የክራይ የእንትን ቤት ነበረ፣ የመንግስት የድርጅት ቤት ነበረ፣ ሪል ስቴት ነበረ። ትቶላት ወጣ። እዛ ቤት ውስጥ ነው የምትኖረው። እና ወንዶች ቤቷ ስለማይመጡ እሷ ወደ ሆቴል መታ ነው ወንዶች የምታጠምዱ። እና እንዲህ አይነት ሱስ ያለባቸውን ሴቶች ስትቀርብ ስትተዋወቅ ምስትል ልጅቷ በጣም እየከበዳት መጣ። እና እናት ላይ ምንድን ነው የሚለው? ለበጎ ነው፣ በቃ ተዋቸው ልጆቹ ይጮቱ ትላለች። እና ከጊዜ በኋላ ስለ ልጆቿ መጥፎ ነገር እየሰማች መጣች። እረ ልጆችሽን ጠብቂ፣ ከባድ ነገር ነው ሲባል እንዴ ምንድን ነው? ከዛ አንድ ቀን እንዲያውም ጭራሽ ይባስ ብሎ እንዴ ልጅሽ እኮ በራስሽ ገንዘብ ተበላሸች፣ ነይና ኢስቲ ትባላለች። በመኪና ይዘዋት ሄደው የምታደርገውን ሲመለከቱ በጣም ትደነግጣለች። ግን በቃ ልጅ እንዳትል ብላ እንዳታየኝ ብላ ቀስ ብላ እናትየዋ ሹልክ ብላ ወጥታ ወደ ቤት መታ አልቅሳ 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 በቃ ወደ መድኃኔዓለም ምን ነው አባቴ እየዘከርኩ ምን ነው እንደዚህ ይሆናለሁ ትላለች። እና እንዴት ራሱን በቃ ጌታን ወይም ደግሞ እግዚአብሔርን ዝክር እያዘከርኩት እንዴት እንደዚህ አይነት ህይወት እኖራለሁ? ለምንድን ነው እንደዚህ የምኖረው? ምንድን ነው ምክንያቱ? ለምንድን ነው ይሄ እንደዚህ የሆንኩት በህይወቴ ትላለች። እና ዝክር ስታዘክር ግን ምንድን ነው የምታደርገው? በቃ ቡና ምናምን ታፈላለች። ተመልከቱ እንግዲህ ሴቶች ሰብስባ ቡና ነው የምታፈላው። ብዙ ጊዜ ጽዋ፣ ማህበር፣ ዝክር ምናምን የምታዘክሩ ሰዎች በፍጹም ቡና መካተት የለበትም በውስጡ። ይሄ ቤት ሞቅ እንዲል ነው እንትን እንዲል ነው ብላችሁ ጨዋታ እንዲመጣ ነው ባህል ነው ብላችሁ በፍጹም እንዳታደርጉት በፍጹም። እና እግዚአብሔር በዛ ውስጥ የለም። እሺ ቡና እየተፈላ በሚዘክር ዝክር ውስጥ እግዚአብሔር የለም። ቢኖር እንኳን እግዚአብሔር ቢኖር እንኳን ጥበቃውን እግዚአብሔር አንስቶ አምላክነቱ አባትነቱ እንዳለ ሆኖ ግን ጥበቃው የእግዚአብሔር ጥበቃ በዛ ቤተሰብ ውስጥ እንዳይኖር ያደርገዋል፣ እግዚአብሔርን ያሸሸዋል፣ ጠባቂ መላእክቶች እንዳያግዟችሁ ምክንያት ይሆናል።
እና ያዘከርኩ ሻማ ያበራውል ምን ነው ለምን እንደዚህ ታረጋኛለህ ብለን ምን አማረውም ከዛ የመጣ ነው እና ለበጎ ነው ትላለች ወይ ልጅዋን አልመከረች በነግራት ታመልጠኛለች ከነገርኳት ሹልካ ነው ትይርብኝ አባቷ ከሰማ ይገላታል ወይዬ ልጅና ሰልፍ የሰጠውኝ በቃ ብላ ትላለች በቃ እናትየው በጣም በቃ በራ ጀምበጄ በቃ ጀምበጄ ነከስኩኝ ብላ በጣም ታዝናለችና ሰራተኛው ይሄ ነገር ተመልከተና አትዬ እኔኮ ከመጀመሪያም ጊዜ ጀምሮ አውርቼውት ነበር ተው ግዴለትም ይሄ ነገር ይቅርብዎት ብዬ ነበር ይወሉት እኔ ማቀው ታሪክ አለ ግን እንዳይቀየሙኝ ብላ ስትል ስትናገር ለምን አልነገርሽኝም ይሄ ሁሉ መሆኑን እንደዚህ መሆኗን እኮ መቻወኩኝ እኔ ታዲያ ምን ላግትዬ እኔ ከለርሶ ከነገርኩት ደሞ ጭራሽ ሌላ ከባድ ነገር ይመጣው በቃ ልጅን ጉድ ያረክሻት አንቺ ነሽ መናገር ነበረብሽ ብላ ሰራተኛውን ከቤት ታስወጣለች እናትየዋ በቃ ሌላ ሰራተኛ ይመጣል አሁንም ሰራተኛ ይመጣል እናትየዋ ቀውስ ሆነች መጨረሻ ላይ ቢቸግራ ታፈነዳችሁ ነይ ቁጭ በይ ብላ እናትየዋ ተናገረች በቃ ልጅ ግን ልጅቷ አመልጣለች በቃ ወጣለች ምንም ማድረግ ማሚ ምንም ማድረግ አልችልም መጥፎ ነገር ውስጥ ገብቻለሁ በቃ እኔ አንቺ ብር የሰጠሽኝ ጊዜ አይደለም የተበላሸሁት ቀድሜ ብዙ ነገር ውስጥ ገብቻለሁ በር ተዘግቶብን ማን ብላ እናት ልጅቷ ምር ብላ አቅሳት እናገራለች ከዛ በፍጹም ብላ በር ስትቆልፍባት ልጅቷ መስኮት ከፍታ ወጣች በቃ ጠፋች በዛ በኩል ያቺን ሴትዮ ቀርባታለች ብያችኋለሁ እቺ በትዳር እየፈታች እያገባች የምትፈታዋ እና እሷ ጋር ሄዳ ትቀረቀራለች ከእሷ ጋር ምን ትለምዳለች ሌዝቢያን ትሆናለች ሚስቷ ሆና ቀረች ያቺን ሴትዮ ደግሞ ወንዶችን የምትቀርበው ያው ለምንድን ነው ብያችኋለሁ ለገንዘብ ነው ግን የወንድ ባል ነበረች ሴት ማነው ሴት ሆና ባል ነች ሌዝቢያን ሴቶችን ታመጣና ሚስቶችን የምትላቸው እሷ ባል ናት ማለት ነው እንግዲህ አስቡት ከእንደዚህ አይነት ሴቶች ጋር ተቀራረበች በጣም ከባድ ችግር አለ ቡና ታፈላለች ትከድማለች ሰንደል ጆሮ አስር ትሰካለች ጀለቢያ ነው የሚባለው ይሄ ምንድነው ቡና ሲፈላ የሚለበሰው አለ ጀለቢያ እሱን ለብሳ ቢጃማ ሰፋ ያለ ቢጃማ ትለብሳለች በእግሯና በእግሯ ጣት መካከል የምታስቀምጠው ዕቃ ነበረ እሱን ዕቃ አድርጋ ታጓራለች ትከድማለች እና ይቺ ልጅ ግን ግራ ገባት ምንድን ነው የሚደረገው ትላለች እና ምን እያደረግሽ ነው ስራ ጊዜ ይሄ የቤተሰቦች የከራማ ነው እሱ ነው እንደዚህ እንዳደረግ የሚያዘኝ እና ለአንቺ እድልሽን እየጠየኩለት ነው ሲባል ጊዜ በቃ እድልሽ ከኔ ጋር ነው ትላታለች ከአንቺ ጋር ነው በቃ ይመቻታል ልጅቷ አብረው ይኖራሉ እና የእውነት በትክክል አንዳንድ ነገሮችን ትነግራታለች ዛሬ የምታየው ህልም እንደዚህ አይነት ነው ብላ ከነገረቻት ያን ህልም ነው የምታየው የሚገርማችሁ ልክ እንደ ህንዶች ነው እንደ ናይጄሪያን መሰለኝ ቻይናዎች ነው መሰለኝ ማየት የሚፈልጉትን ህልም ቀድሞ ያያሉ እንደዚህ አይነት ህልም ማየት ይፈልጋሉ ካሉ ያያሉ ያው በመንፈሱ አሰራር ነው እንደዚህ የሚሆነው እና ልጅቷ እንደዚህ አይነት ህልም ነው የምታየው ካለቻት በቃ ታያለች እና የመናፍስትን ማሰራር በዛው እያየች አብራት እየከደመች ብዙ ነገር እና ቤቷ ማንም ሰው መጥቶ አቅም ሴትዮዋ ከዚች ልጅ በስተቀር ሌሎች ሴቶችን ብታመጣ እንኳን እዚህ ቤት ውስጥ ግን ማንም ሴት አስገብታ አታውቅም ምንም እንደማታውቅ ስላወቀች አስገባቻት በቃ እና አንቺ ከዚህ በኋላ የኔ ነሽ ማንም እንዲቀርብሽ አልፈልግም ወንዶች ራሱ እንዲነኩሽ አልፈልግም በቃ እዚህ ሁኚ ትላታለች ኧረ እኔ እንደዚህ አልለመድኩም እኔ በቃ ወጣ ብዬ መጨፈር ነው የለመድኩት እና በቃ አብራት ትወጣለች አብራት ትመለሳች ግን አብራት ጨፍራ ነው እንጂ የምትመለሰው ሌላ ነገር አልለመደችም በቃ ከዚህ ሴትዮ ውጪ ደግሞ መላቀቅ አቃታት እንግዲህ አሁን ወደ ምን እያደገ እንደመጣ ይኸው ሴሰኝነት እነዛ ልጆች ወስደው ለመጀመሪያ ጊዜ ይሄ ነገር አስተማሯት ከዛ አደገ ከኖርማል ዝሙት ወደ ልቅ ዝሙት ከልቅ ዝሙት እንደገና ደግሞ ወደ ሌዝቢያነት ወይም ወደ ግብረ ሰዶማውያን አይነት አሳሰብ መጣች ማለት ነው ልጅቷ ይህ ሁሉ ሲሆን ግን ቤተሰብ እንደዚህ መሆኗን አያውቅም በጣም ከባድ ችግር ውስጥ መግባቷን አያውቅም ነበረ አባት አልሰማም ጭራሽ እና ከባድ ነገር ውስጥ ገብታለች እናት ልጇን ትፈልጋለች ባፈልጉኝ የተፈለገች ያለች በዩናይትድ ክለቡ ማትፈለግበት ቦታ የለም መጨረሻ ላይ እናትየዋ ምን ይደርሳታል ኢንፎርሜሽን ደረሳት ሴተኛ ዳሮቹ አረ አንዲት አደገኛ ሴት ጋር ነች ያለችው አንዳንድ ቀን የምትመጣው ሴት ልጅቷ ከእሷ ጋር ነው ያለችው ተብሎ ተነግሯቸው ከዛ ደውሎ ይነግሯታል እዚች ሴትዮ እናትና አባቷ እየፈለጓት እንደሆነ ስታቅ ቤተሰቦች እየፈለጉሽ ነው ምርጪ ወይ ወደ እነሱ ወይ ደግሞ አርፈሽ ቤት ውስጥ እንድትቀመጭ ሲሏት ጊዜ በቃ ከቤት አልወጣም ትላለች ያቺም ሴተኛ ዳሪ ሀብታሞች የምታጠምደው ሴተኛ ዳሪ ትቀይራለች ቦታ ቀይራ ሌላ ቦታ መጨፈር ትጀምራለች በተለይ የሴት አካባቢ እናትና አባት መጥተው እንደጠየቁ ስለምታቅ ከዛ ሰፈር ነው የራቀችው ከዛ
ነገሮች እየተበላሹ መምጣታቸውን ልጅቷ ባታስተውልም ግን በጣም ግራ ይገባታል የመናፍስቱ ነገር በተለይ እቺኛው ሴትና ዳሪ ከወጣሽ በኋላ ብቻዋን መጥቶ የሚገናኛት መንፈስ እንዳለ ስታቅ ግራ ገባትና አሁን ከሰው አልፋ ከሴት አልፋ ማን ነው ከመጀመሪያ ከጎረቤቶቹ ከዛ በኋላ ከተለያዩ ወንዶች ጋር ከሀብታሞች ጋር ከዛ ቀጥሎ ደግሞ ከዚህች ሴት ጋር ይቺም ሴት ደግሞ ወደ ቢዝነስ አስተሄድ ለሊት ስትሄድ ከማን ጋር መገናኘት ጀመረች? ይቺ ደግሞ ከመናፍስት ጋር መንፈስ መጥቶ ይገናኛት ጀመር እና ደስ ይላት ጀመር ጭራሽ እና ያ መንፈስ ካልመጣ በጣም ቅር ይላታል። መንፈሱ መጥቶ ሲገናኛት የሚሰማት ስሜትና ወሎች ሲገናኛት የሚሰማት ስሜት እኩል ሆና